ሰላም ጤና ይስጥልኝ እንዴናችሁ የማኪ ጉርሻ ቤተሰቦች ሰላም ናችሁ ዛሬ እንግዲህ ከላይ ተርዕሶ እንደተመለከታችሁት በ25 ደቂቃ ውስጥ በፈጣን ሁኔታ የሚደርስ ፒዛ አሰራር ላሳያችሁን የመጣ ሆቴ ማለትም ማቡካት ቡኮ ምናምን አይጠብቅም ማለት ነው ወዲያው እንዳቦካ ነው ወዲያው ነው የምንጋገረው አሁን የሚያስፈልጉንን ነገሮች እየጨማመርኩ ይህም ግማሽ ኪሎ የሚሆን ፍርኖ ዱቄት ጨምር ያለው ካሜራ እርሾ አንድ ሻይ ማንኪያ አንድ ሸርባ ማንኪያ ደግሞ ስኳር ከዛ ቀጥዬ ደግሞ የምጨምረው ትንሽዬ ዬ ጨው ትንሿን ማንኪያ ጨው ጨምራለሁ ከዛ በመቀጠል የምጨምረው ከቀላቀልኩ በኋላ ደረቅ ግብአቶቹን ውሃ ነው ውሃ አንድ ኩባያ የምትሆን ውሃን የጨመርኩ ከኩባያዋ ትንሽ አነስ የምትል አንድ ኩባያ አነስ የምትል ውሃ ከዛ በተረፈ በደንብ ነው ማሸት የሚኖርብን ማለት ነው ከዚህ ቀጥዬ ደግሞ ዘይት እጨምራለሁኝ የተጠቀምኩት እኔ የአትክልት ዘይት ነው እናንተ የፈለጋችሁትን አይነት ዘይት መጠቀም ትችላላችሁ ኦሊቭም ከፈለጋችሁ ኦሊቭ መጠቀም በደንብ ካሻችሁት በደንብ መታሸት አለበት እንደምታዩት እንደዚህ በደንብ ካሻውት በኋላ ለመጋገር ለማዘጋጀት አመጠዋለሁ ማለት ነው ከዛ የምፈልገውን ያህል መጠን መጀመሪያ እንደዚህ ቆርጣለሁኝ ከቆረጥኩ በኋላ ለመጋገሪያ የሚመቸኝ ቦታ ላይ ትንሽ ዱቄ ነሰንስና እያገላበጥኩኝ ቅርጻ ሲዘዋለ ወይ ማለት ነው እናንተም በተመቻቹ አይነት ቅርጽ ተጋግራላችሁ እኔ መጋገሪያው ክቡ መጋገሪያ ስለሌለኝ ያው አራት ማዕዘን ቅርጽ ነው የምጠቀመው ስለዚህ አሁን እንዴት አርጌ እንደመጋገር አሳያችኋለሁ በጣም በጣም ተወዱታላችሁ መሞከር አለባችሁ መጀመሪያ ያው የፒዛችንን ቅርጽ እንደዚህ ካወጣሁ ካዘጋጀው በኋላ የማደርገው በመቶ ሰማኒያ ዲግሪ አሞቀው አለኝ ፓትራይን ማለት ነው ኦቨኔን ማለት ነው ከዛ ካሞቃችሁ በኋላ ትከቱታላችሁ ይህንን ያዘጋጃችሁትን ወደ ፓትራችሁ ላይ ታደርጉና ፓትራችሁ ላይ ካደረጋችሁ መጋገሪያችሁ ላይ ካደረጋችሁ በኋላ ወደ መጋገሪያችሁ ታስገቡታላችሁ ማለት ነው ለአምስት ደቂቃ ማለት ነው መጀመሪያ ሊጡን ብቻ ለአምስት ደቂቃ ታስገቡታላችሁ ከዛ ይህንን ሊጡን ለአምስት ደቂቃ እዛ ውስጥ ካስገባችሁ በኋላ አትክልታች ታዘጋጃላችሁ ማለት ነው ፍሬሽ አትክልቶች ፈጭታችሁ ታዘጋጃላችሁ እኔ የጨመርኩትኝ እናንተ የፈለጋችሁትን የተመቻችሁ ትጨምራላችሁ እኔ ቀይ ሽንኩርት ባሮ ሽንኩርት ቃሪያ ኮከምበር እና ቲንሽ ጨው አድርጌ አንድ ላይ ካደረግኩ በኋላ እፈጨዋለሁ ማለት ነው በደንብ ነው የምፈጨው ትንሽ ዘይት አረግበታለሁ እና ትንሽዬ ዬ ውሃ ውሃ ሳታረጉ መፍጨት ከቻላችሁ ውሃ ሳታረጉ ስትፈጩት አሪፍ ነው እኔ ትንሽዬ ዬ ውሃ አደርጋለሁ ያው መፍጨው ሰለማ ይፈጭልኝ ማለት ነው በጣም ትንሽ ውሃ አድርጌ አላበዛም እፈጨዋለሁኝ ማለት ነው በደንብ አድርጌ ነው የምፈጨው። ከዛ ቲማቲም እናንተ ደግሞ ቲማቲም ቲማቲም እኔ የጣሳውን ቲማቲም ነው ለዛሬ ልጠቀም ያሰብኩትኝ እናንተ ግን ቲማቲም ራሱ ፍሬሹን ቲማቲም የምትጠቀሙ ከሆነ መጀመሪያ የቲማቲሙን ውሃ በእጃችሁ ላይ ጨመቅ ጨመቅ አርጋችሁ አውጡት ውሃውን ማለት ነው የቲማቲሙን ውሃ ውሃ መብዛት የለበትም ከዛ መፍጨት ትችላላችሁ ማለት ነው እኔ ግን ያው ያ አያስፈልገኝም ያስቴፕ ማለት ነው ይኸው እዚህ ጋር በጣሳ ነው የምጠቀመው ብያቸዋለሁ የጣሳውን ቲማቲም እየጨመርኩ ነው ከዛ ከቲማቲሙን ከጨመርኩ ከጨረስኩ በኋላ ምንድን ነው ማረጋ አይስ ሹገር ይጠቀማለሁ ማለት ነው ይሄን ስኳር መጨመር የሚጠቅማችሁ ፒዛ ምናም ስትበሉ እንደዚህ ቲማቲም ያለበት ነገር ስትበሉ ጨጓራቸውን የሚያማችሁ ከሆነ አሲዱን ይቀንሰዋል ስኳር መጨመሩ ማለት ነው ስለዚህ ያው ስኳር ብጨምሩበት መልካም ነው ጣሞም ቆንጆ ይሆናል ግን ዋናው አላማው አሲዱን ይቀንሰዋል የቲማቲሞን ማለት ነው ስለዚህ እንደዚህ ያደርጋችሁ ላለው ከዚያ የፈጨነውን አትክልቶች እጨምርና አዋህዳለሁ ማለት ነው ከዛ ይሄንን አሁን እዚ ጋ ሮዝመሪ ነው የጨመርኩት የተፈጨ እናንተ ከፈለጋችሁ ፍሬሹንም ማድረግ ትችላላችሁ ግን እኔ እንደዚህ ይሄን ነው የምመርጠው የተፈጨውን አድርግ ያለሁኝ ከዛ ትክልቶቼን ይጨምራለሁ የፈጨውትን በደንብ አዋህድ ና በኋላ ያው ኦቨኔ ውስጥ የከተትኩትን ሊጥ አምጥቼ ከአምስት ደቂቃ በኋላ እንትን መጠጥ ያደረግልናል ያኔ ይሄንን እንቀባለን ማለት ነው ተከታተሉኝ እንግዲህ በነገራችን ላይ ለዚህ ቤት አዲስ ከሆናችሁ ለቻና ላይ አዲስ ከሆናችሁ ሰብስክራይብ በማድረግ እንድትቀላቀሉ ስለጠይቃለሁኝ አሁን ትንሽ የጨው ጨምሬበታለሁ ምክንያቱም ስቀምሰው ጨው አንሶታል ለዛ ነው የጨመርኩበት እዚህ ጋር ይኸው ከፓትራይ ከኦቨን ያውጥቸዋለሁኝ አሁን እቀበዋለሁ ማለት ነው ይሄን ከቀባሁ በኋላ ደግሞ ይሄንን እከትና ለአንድ ለ አስር ደቂቃ የሚሆን ከተዋለው ማለት ነው ኦቭን ውስጥ እንደዚህ ከቀባው በኋላ ከዛ ምንድነው ነው ማረገው ቺዝ አዘጋጃለሁኝ ቺዝ የተፈጨ ቺዝ ሞዘረላ ቺዝ የተፈጫለኝ ሌላ ደግሞ ሌላ ደግሞ ቺዝ አለኝ የምጠቀመው ማለት ነው እሱንም ቺዝ ግራይንድ አረግና ቲንሽ ቴስትድ ቺዝ ነው የግሬፕ ቴስትድ ቺዝ ነው ማለት ነው እና እሱን ግራይ እንዳረግና ቀላቀለዋለሁ ሲቀላቀል በጣም አሪፍ ስለሚሆን ማለት ነው እና እናንተ የሚፈለጋችሁትን አይነት ቺዝ መጠቀም ትችላላችሁ እኔ ማዞሬላ አንድ ሌላ ቺዝ ነው የተጠቀምኩትኝ ቴስትድ ቺዝ ነው ብያችኋለሁ ያው ወይን እንትን ያለበት ማለት ነው እሱን እንደዚህ ግራይንድ ካደረኩ በኋላ አሁን አስር ደቂቃ እስኪሆነው ጠብቄ ጨምራለሁ ማለት ነው አሁን ከ 1 ደቂቃ በኋላ እንትኑ አውጥቸዋለሁኝ ፒዛዬን የከተጥኩትን አውጥቸዋለሁ በመቶ 8 ዲግሪ በሁለቱም በኩል ለኩሼ ማለት ነው ያደረግኩትኝ ከዛ አነሰንስና ማዞረን ለምትች ይዛለኝ እሱንም ማዞር ለሆንም አደርግበታለሁ በጣም ቤስት በጣም ቤስት በጣም ነው የምትወዱት በጣም መቅመስ አለባችሁ ምክንያቱም እስኪ ቦካ ምናም መጠበቅ አያስፈልግም በጣም ቀበቀላል ሁኔታ ነው የሚሰራው ጣሙም በጣም ደስ የሚል ነው በጣም የሚወድ ነው እኔ ሁላችንም ወደነዋል ቤተሰቡ እንዳል ወደው ነው የበላው ስለዚህ ሰርታችሁ ሞክሩ ትላለሁኝ ለዚህ ቻናል አዲስ ከሆናችሁ ቀደምም እንዳልኩት ቻናሌል ሰብስክራይብ በማድረግ ተቀላቀሉ የተለያዩ ምግብ አይነቶችን ይዤ ይመጣለሁኝ ቶሎ የሚለቀው ቪዲዮ ደግሞ እንዲደርሳችሁ የደውል ምልክቷንም ተጫኑ ጊዜያችሁን ሰጥታችሁ እንግዲህ ስለተመለከታችሁኝ በጣም ነው ማመሰግነው ይሄን ይመስላል ፒዛችን እንደምታዩት ጥቁር ሰውና ማለት ነው ቀምሽ እንግዲህ ይነግራቸዋለሁ ያው በጣም በጣም አሪፍ ነው እኔ አልጠራጠርም እንደምትወዱት ስለዚህ ሞክሩት ከሞከራችሁት በኋላ ደግሞ ያላችሁን ነገር ነገሩኝ እናንተ ደግሞ ሌላ የምትሰሩበት ወይ ፒዛ የምትሰሩበት ወይ ካለ ይሄን እንዲ አሪፍ ነበር ምትሉኝ ካለ እስቲ እናንተም ኮመንት ቦክሱ ላይ እንደዚህ ብታረጉ ጥሩ ነበር ብላችሁ አስተያየታችሁን እንድሰጡ ሰልበትትና ጠይቃለሁኝ አብራችሁኝ ስለነበራችሁ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ በጣም በጣም ነው ማመሰግነው ሰላም ባይ በቀጣይ ቪዲዮ እስክንገናኝ በጣም አመሰግናለሁ